በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አመሰብኡ ለናሴ በዛቲ ዕለት ፈናው እግዚአብሔር ለገብርኤል ሊቀ መላእክት አበ ክቡር ወልኡ ልእያቄ መጻድቅ ዋአይድኦ በራእ ጽንሰታ ወልደታ ለእግዝእትን ማርያም ድንግል ወላዲት አምላክ ወከመይከውን ባቲ ፍስሐ ወመድሃኒት ለኩሉ አለም አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ ሰባት በዚህ ጭቀን እግዚአብሔር የመላእክተ አለቃ ቅዱስ ገብርኤልን ወደ ከበረና ከፍ ከፍ ወዳለ ጻድቅ እያቄምን ላከው። አምላክን የወለደች የእመቤታችን የድንግል ማርያምን ጽንሰቷንና ልደቷን በእርሷ ለዓለሙ ሁሉ ድህነትና ተድላ ደስታ እንደሚሆን ነገረው ይህ ጻድቅ ሰው እያቄምና የከበረች ሚስቱ ሐና ልጅ ሳይወልዱ ሸመገሉ የከበረች ሐና መካን ሁናለችና ስለዚህም እጅግ ያዝኑ ነበር የእስራኤል ልጆችን ልጅ ያልወለደውን ከእግዚአብሔር በረከትን ያጣነው እያሉ ያቃለሉት ነበርና እነርሱም ልጅን እየሰጣቸው ዘንድ ወደ እግዚአብሔር ዘወትር ፈጽሞ ይለምኑ ነበር ከዚህም በኋላ ወንድ ልጅን ወይም ሴት ልጅን ቢወልዱ ለእግዚአብሔር ቤተ ሊያደርጉ ያደርጉስ ተሳሉ። የከበረ እያቄምም በተራራ ላይ ሳለ ሲጸልይና ሲማልድ እነሆ በላዩ እንቅልፍ እንቅልፍ ብሎ ተአሸለበ ያን ጊዜ ከእግዚአብሔር የተላከ የመላእክት አለቃ ቅዱስ ገብርኤል ተገለጸለት እንዲህም አለው ሚስትሃና ትጸንሳለች። ተጸንሳለች ዓለሙ ሁሉ ደስ የሚሰኝባትን የብዙዎችም አይነ ልቡናቸው በእርሷ የሚበራላቸውን በእርሷም ድህነት የሚሆንባትን ሴት ልጅን ትወልድልሃለች። በነቃ ጊዜም ወደ ቤቱ ሂዶ ለሚስቱ ለቅድስት ሀና ነገራት ራዮዋን እውነት እንደሆነች አመኗት ከዚህም በኋላ ነሐሴ ሰባት በዚህች ቀን የከበረች ሃና ጸነሰች ለዓለም ሁሉ መመኪያ የሆነች በሁለት ወገን ድንግል የሆነች የአምላክ እናት እመቤታችንን ማርያምን ወለደቻት ለእግዚአብሔር ምስጋና ይሁን እኛንም በከበሩ እያቄምና ሐና ጸሎት ይማረን በረከታቸውም ከኛ ጋር ይኑር ለዘላለሙም አሜን በዚህችም ቀን የሐዋርያት አለቃ የከበረ ሐዋርያ ጴጥሮስ በዓል ነው በዚህች ቀን ጌታችን የህያው እግዚአብሔር ልጅ ክርስቶስ እርሱ እንደሆነ በሐዋርያት መካከል ታምኗልና በከበረ ወንጌል እንደተባለ ጌታ ኢየሱስ ክርስቶስ ወደ ፊልጶስ ቂሳሪያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ብሎ ጠየቃቸው እርሱ ልብን ኩላሊትን የሚመረምር ሰዎች የሚያስቡትን ሁሉ የሚያውቅ ሲሆን ያን ጊዜ ሐዋርያት ተጠራጣሪዎች ስለነበሩ ስለዚህ ያሰቡትን በልባቸው ያለውን እንዲናገሩ ከከተማ ውጪ አወጣቸው ከእርሳቸውም ኤልያስ እንደሆነ የሚያስቡ አሉ ወይም ከቀደሙት ነቢያት አንዱ እንደሆነ የሚሉም ነበሩ ጴጥሮስም በእነርሱ ላይ ተቆጥቶ ለምን እንዲታስባላችሁ እርሱ የህያው እግዚአብሔር ልጅ ክርስቶስ ነው እንጂ አላቸው። ስለዚህም የጴጥሮስን ሃይማኖት በመካከላቸው ይገልጥ ዘንድና ግልጥ ሊያደርግ ወደ ውጪ አወጣቸው እንዲሁም በጠየቃቸው ጊዜ ኤልያስ እንደሆንክ ወይም ከቀደሙት ነቢያት አንዱ እንደሆን ሰዎች ይናገራሉ በማለት እነርሱ የልባቸውን ተናገሩት ጴጥሮስ ግን አንተ የህያው እግዚአብሔር ልጅ ክርስቶስ ነህ ብሎ በእውነት ምስክርን ሆነ ስለዚህም ጌታችን አመሰገነው የመንግስተ ሰማያትን ምቁልፍ ሰጠው ከዚያች ቀን ወዲህ የሐዋርያት ሁሉ አለቃ ሆነ በእርሱም የሊቃነ ጳጳሳት የኤጲስቆጶሳት የቀሳውስትና የዲያቆናት ሹመት ተሰጠ የቤተ ክርስቲያንም መሰረት ተባለ ለእግዚአብሔር ምስጋና ይሁን እኛንም በጌቶቻችን ሐዋርያት ጸሎት ይማረን በረከታቸውም ለሁላችን ትድረሰን ለዘላለም አሜን በዚህችም ቀን ለአባቶች ሊቀነ ጳጳሳት 26ኛ ይሆነ የከበረ አባት የእስክንድርያ ሊቀ ጳጳሳት ጢሞቴዎስ አረፈ ይህንንም ቅዱስ በእስክንድሪያ ሀገር ሊቀጳጳሳት ይሆን ዘንድ የክብር ባለቤት የጌታችን መርጦት ተጋዳይ የነበረ አባ ዲዮስቆሮስ በደሴ ተጋግራ ካረፈ በኋላ ሊቀጳጳስና ተሾመ ይህም አባት ጢሞቴዎስ ብዙ መከራ ደርሶበታል ንጉስ መርቅያን ለእስክንድሪያ ሀገር ሌላ መናፍቅ ሊቀጳጳሳት ሹሞ አባት ጢሞቴዎስን አስቀድሞ አባ ዲዮስቆሮስ ተሰዱባት ወደ ነበረች ደሴ ተጋግራ አጋዘው መርቂያንም ከሞተ በኋላ የእስክንድሪያ ሰዎች ተነስተው መርቅያን የሾመውን ሊቀጳጳሳት ገደሉት አባ ዲዮስቆሮስ እንዳዘዘ አባ ጢሞቴዎስን መልሰው ሾሙት ከዚህ በኋላ የመርቅያን ልጅ ሊሆን ነገሰ ያን ጊዜ አባ ጢሞቴዎስን ሁለተኛ ወደ ደስ የተጋግራ አጋዘው በዚያም 10 አመት ኖረ እስከ እስከሞተ ድረስ ከእርሱም ኋላ ዘይኑን ነገሰ ያን ጊዜም አባ ጢሞቴዎስን ወደ መንበረ ሲመቱ በታላቅ ክብር መለሰው ህዝቡንም እያስተማራቸውና እየመከራቸው በቀናች ሃይማኖትም እያጸናቸው ኖረ በወንጌላዊ ማርቆስ ወንበርም መ22 አመት ኖረ እግዚአብሔርንም አገልግሎ በሰላም አረፈ ለእግዚአብሔርም ምስጋና ይሁን እኛንም በጸሎቱ ይማረን ለዘላለም አሜን በዚህችም ቀን የራሄል ልጅ ዮሴፍ ተወለደ በረከቱ ከኛ ጋር ትኑር ለዘላለሙም አሜን በዚችም ቀነ እግዚአብሔርን የሚወድ የኢትዮጵያ ንጉስና ወደ ረፍቱ ነው በረከቱ ከኛ ጋር ትኑር ለዘላለሙም አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙም ድረስ አሜን